Kabur Ato Ahmet Şide, Genza Minister. Kabur Ato Agenyo Toshagar, ve de Tiller Sana Mustadar Roch Toshagar Velhoy, ve de Medraku, ve Akrot Metachu, Metafun Dezuk, Medraku Yedek Abelachun, Tot Betetinat Ekalo. Kabur Ato Shmelis Abdisa, Yormia Tiller Sana Mustadar. Kabur Ato Destale Damo, Yesidama Tiller Sana Mustadar. Kabur Ato Rustirdaw, Yedok Tiller Sana Mustadar. Kıbrıs ya Addis Ababa katamas tadar mükemmel kantiba ve zaro adanın çabebi. Kıbrıs'ın grup çatçın kalıbın namı segnalle. Ahun ya elatun ya Kıbrıs'ın gıdaçının bakproto da medrakut arallo. Kıbrıs ya ifedri takla minister Dr. Abiy Ahmed. በታላቅ አክብሮት ወደ መድረኩ መጥተው ይሄንን የመጽሐፍ ምረቃ ስነ ስርዓት በይፋን ያካሄዱልን ዋካችሁ እናንተም በአክብሮት ሸኙልን። መጽሐፉ በዚህ ሙዳይ ውስጥ ተቀምጧል። ይሄንን መጽሐፍ ከፍ አድርገው ለሁሉም በማሳየት ይህ አሻራ የተሰኘ መጽሐፍ በይፋ መመረቁን እናበስራለን። ሁላችሁ እንግዶቻችን ባካችሁ ከፍ አድርጋችሁ ይህንን መጽሐፍ እንድታሳዩልን ጠይቃለን። አሻራ መጽሐፍ በይፋ ተመርቋል። ክብራትና ክብራን እንግዶቻችንን ከልብ እናመሰግናለን። እናንተን በአክብሮት ወደ መቀመጫዎቻችሁ እንሸኛለን። የክብር እንግዳችን በዚሁ መልእክትና የሥራ መመሪያ እንዲያስተላልፉልን በአክብሮት ጠይቃለሁ። አሻራ መጽሐፍ በይፋ ተመርቋል። ክብራትና ክብራን እንግዶቻችንን ከልብ እናመሰግናለን። እናንተን በአክብሮት እንዴት አመሻችሁ። የክብር እንግዳችን እኔም የሥራ መመሪያ እንዲያስተላልፉልን እንደ ዶክተር ፍጹም ፕሮግራሙን በዚህ ከፍ ያለ መሆኑን አላወኩም ነበር። ዛሬ ጠዋት ጎንደር ላይ ነበር ነው። ከሰዓት ጎጃም ደብረ ማርቆስ ነበር ነው። እና ፕሬስ ቢያንስ የሚያክል ፕሮግራም ሲያዘጋጅ ቡና ያፈላ የሆነ ተስፋ አድርጌ ቡና ሳልጠጣ ነበር የመጣው። የመጣሁበት ዋና ምክንያት ራሱ የኢትዮጵያ ፕሬስ ድርጅት አሻራ ስለሆነ እናም እንደዚህ አይነት አንጋፋ ተቋማት ጥሪ አድርገው ስራዎቻቸውን ሲያስመርቁ መገኘት እና እነሱንም ማክበር ጠቃሚ ስለሆነ በሚኒስትሪው የመጣሁት የኢትዮጵያ ፕሬስ ድርጅት የብዙ ማጣቀሻዎች ምንጭ የብዙ መረጃዎች የብዙ ዜናዎች ምንጭ አሁን ባለው ሁኔታ ደግሞ የብዙ ታሪኮች ምንጭ ሆኖ ያገለገለ ተቋም ስለሆነ በዚህ ሁኔታ 80ኛ ዓመት በዓሉን ስናከብርና አሻራን ስናስመርቅ በኩሌ ከፍተኛ ደስታ ይሰማኛል። እናንተም እንደሚሰማችሁ ተስፋ አደርጋለሁ። ዶክተር ኢብራሂም ሊጂሶ፣ ዶክተር ፍስሃ አሰፋ፣ ረዳት ፕሮፌሰር አባያሌው መጽሐፉን በሚመለከት ጊዜ ወስደው ስላብራሩ እኔም አይታይ ተርጌዋለሁ። እንዳንባቢ ደስ ብሎኛል። እንደተናጋሪ መናገርና እንዳንባቢ ስለሚለያይ ማለት ነው። እንግዲህ በዚህ መጽሐፍ ውስጥ የምንታዘበውና የምንማረው ነገር ሰዎች ሁሉ ሐሳብ አላቸው። ሐሳቦቻቸውን በቃል ሌሎች ያጋራሉ። ቃሎች ተሸክነውና ታቅደው ተግባር ይሆናሉ። ተግባር አሻራ ይሆናል። የምንታዘበውና ቃል መካከል የሚሆን መጽሐፍ ነው። መጽሐፍ የሚቀረው ሐሳብን ብቻ ነው የሚያቀርበው። ሐሳብን ከቃል ወስዶ እና መሃል ላይ ተግባር እንዳለ ታሳቢ አድርጎ አሻራን ያሳየ መጽሐፍ ለትውልድ እጅግ የሚጠቅም ስለሆነ የኢትዮጵያ ፕሬስ ድርጅት ጊዜ ወስዳችሁ ይሄን መጽሐፍ ስላዘጋጃችሁ እጅግ አድርጌ ላመሰግናችሁ ፈልጋለሁ። እየሰራን ስራዎቻችን እየዘከርን ለትውልድ ደግሞ እንደዚህ አሻራ እየተውን መሄድ ያስፈልጋል። እየሰራን ካልሆነ አሻራ ጋር እንገናኛለን። አሻራ ስራ ስለሚፈልግ በየለቱ እየሰራ ስራዎቻችን ደግሞ ለትውልድ የሚታለፍበት መንገድ እየፈጠርን ከሄድን በእርግጠኝነት ኢትዮጵያ የምናስበውን ብልጽግና ማረጋገጥ ትችላለች። ቀደም ሲል ዶክተር ብርሃኑ ሌጂሶ ስለ አንዳንድ ሰው ሰራሽና ተፈጥሮ ያደጋዎች ሲያነሱ ትውስታ ስለፈጠሩብኝ እኔ እዚህ ሆኜ አንዳንድ ማስታወሻ ለመያዝ ሞክር ነበር። ብዙ ሰዎች ባለፉት 3 አመታት ኢትዮጵያ ውስጥ መፈናቀል፣ ግጭት፣ ጦርነት፣ ኮሮና፣ አንበጣ፣ ጎርፍ እና አለመረጋጋቶች ይበዛሉ ብለው ይናገራሉ። መናገር ብቻ ሳይሆን ትክክለኛ ችግርና ፈተናዎችም ነበሩ። ነገር ግን በእነዚህ ብዙ ችግር እንዳለፍንባቸው በተደጋጋሚ ምናነሳቸው 3 አመታት ውስጥ ባለፉት 10 አመታት በንጽጽር የነበረውን ጊዜ ብናወዳድር ቢያንስ ከጂኦፖለቲክስ አንፃር አሁን ያለብን አይነት ብዙ ችግር እንዳለፍንባቸው በተደጋጋሚ ምናነሳቸው 3 አመታት ውስጥ አሁን የገጠመን በሰሜን የገጠመን ግጭት አንዳንዶች ከኤርትራ ግጭት ጋር ሊያወዳድሩ ይሞክራሉ፣ አንዳንዶች ከካራማራ ጋር ሊያወዳድሩ ይሞክራሉ። ወታደርም ስለሆነ ከሁሉም የከፋ ግጭት ነው። ምክንያቱም ከጣሊያን ጋር ስንዋጋ በጉራዴም ቢሆን እኛ ጉራዴያችን ይዘን እነሱ መሳሪያቸውን ይዘው የተዋጉት፣ ከኤርትራም ጋር ስንዋጋ እኛም ባለን እነሱም ባላቸው አቅም፣ ካራማራም እንደዚህ ነበር። አሁን ግን የነበረው ውጊያ የኛን ክላሽ፣ የኛን ትጥቅ፣ የኛን መድፍ እና የኛን መከላከያ በማፍረስ ነው ከኛ ጋር የነበረው ውጊያ። እኛም ኃይል ይዘን ጠላትም ኃይል ይዞ ሳይሆን የኛ ኃይል ኮር ክፍሉ በጠላት ቁጥጥር ስር ሆኖ አብዛኛው ትጥቅ ሰሞኑ እንደሰማችሁት 70-80% ትጥቅ እኛ ጋር ነው። እሱን ተማምነን ነው ውጊያ የገጠምነው። እንደዚህ አይነት ልብዳ አልጠበቅንም እንደተባለው አይነት የነበረው ውጊያ ከስካሁን ባህሪ ይለያል። ይሁንና በ3 አመት ውስጥ በእነዚህ መከራዎች፣ ችግሮች፣ ግጭቶች ማለት ሆኖ እነዚህ ታም በነበሩ በንጽጽር የተሻለ ጊዜ ከምንላቸው ጉዳዮች ጋር ብቻ ያለውን ጥቂት ማሳያ ማየት ጠቃሚ ሆኗል። የዛሬ 7-8-9 አመት 10 አመት ተጀምረው ሊጠናቀቁ ያልቻሉ 10 ትላልቅ የሱካር ፋብሪካ በሰላሙ ጊዜ ማዕቀብ የሚባል በማይወራበት በጂኦፖለቲክስ ጫና በሌለበት በምስራቅ በምዕራብ በሰሜን ግጭት ባልነበረበት ጊዜ 10 ሱካር ፋብሪካዎች ጀምረን መጨረስ ተቸግረን ነበር። ባለፉት የመከራ ምንላቸው ግዚያት 7ቱን አጠናቀናል። እንዴት ነው በንጽጽር ሰላም በነበረበት ሰዓት፣ አንጻራዊ መረጋጋት በነበረበት ሰዓት ፕሮጀክት ጀምረን መጨረስ ታክቶን ችግር አለበምንበት ሰዓት ፕሮጀክት ጀምረን መጨረስ ብቻ ሳይሆን 7ቱ ከ92 ቢሊዮን ብር በላይ ወጪ አወጣንባቸዋል። በነገራችን ላይ 8ኛው የወልቃይት ሱካር ፋብሪካውን በሚመለከት ሙሉ በሙሉ ተጠናቋል፣ ለስራ ዝግጁ ነው። ትልቁ ችግር አገዳ ነው። አገዳውን ለማምረት ሌላ ግድብ መስራትና ውሃ መያዝ ይጠበቅብናል። በዚያ ምክንያት እሱን ባንጨምረው 7ቱ ግን ማምረት ጀምረዋል። አግሮ ኢንዱስትሪ ፓርክ 4 እንደ ሀገር ጀምረን ነበር። ከአራቱ 3ቱ ተጠናቀው ስራ ጀምረዋል። የተጀመሩትና የተጓተቱት በንጽጽር የተሻለ ጊዜ በመንለው ሲሆን የተጠናቀቁት ግን በንጽጽር የከፋ ጊዜ። አግሮ ኢንዱስትሪ ፓርክን ብንወስድ ከኮምቦልቻ፣ መቀሌ እና ሐዋሳ ውጪ 8 ኢንዱስትሪያል ፓርክ ተጀምሮ ያልተጠናቀቁና ተጨማሪ ወጪና ጊዜ ጠየቁ። በዚህ 3 አመት አጠናቀናል። ጅማ፣ አዳማ፣ ሰመራ፣ ድሬ ዳዋ፣ ባህር ዳር፣ ደብረ ብርሃን፣ ቦይለሚ 1 እና 2 የተጠናቀቁት በዚሁ 3 አመት ውስጥ ነው። ህንጻዎች እንደ መከላከያ እንደ ኢንሳ ያሉ በርካታ ህንጻዎች ተጀምረው 10 አመት ገደማ ይወሰዱ ያጠናቀቅነው በዚህ 3 አመት ጊዜ ውስጥ ነው። ይሄ ብቻ ሳይሆን ከግድቦች አንፃር ብንመለከት ህዳሴ እንደተጠበቀ ሆኖ ህንጻዎች እንደ መከላከያ እንደ ኢንሳ ያሉ ሙሉ በሙሉ ተጠናቆ ግድቡ ግን ውሃ መያዝ ስላልቻለ ኤነርጂ አያመርትም ነበር ከለውጥ በኋላ ውሃይዘን ኤነርጂ አመርተናል ኮይሻ ተጀምሮ ቆሞ ነበር ህዳሴንም እንዲሁ እንደምታውቁት ህዳሴንና ጣና በለስን ለየት የሚያደርገው ነገር ጣና በለስ ችግሩን ከለየን በኋላ በአዲስ መልክ ገንዘብን ሰውን መድበን ስራ ስንጀምር 5 ወር የፈጀብን ቀድሞ ካላግባብ የተከማቹ ፋብሪካ ሳይሆኑ ፋብሪካ የሚመስሉ እቃዎችን ማንሳት ህዳሴም እንደዚሁ ፐርሰንቴጁ ከፍሎ ይነገር የነበረ ኤሌክትሮሜካኒካል ፓርቱን ማንሳቱ ነበር ጊዜ የወሰደው ይህ ከለውጥ በኋላ የመጡትን ጉዳዮች ሳላነሳ በንጽጽር ሰላም የተሻለ ጊዜ ባልናቸው ወቅቶች ተጀምረው ሊጠናቀቁ ያልቻሉና በከፋ ጊዜ ውስጥ የተጠናቀቁ ስራዎችን ያመለክታል ይህ የእሳቤ የህልም እና የዲቮሽን ውጤት ነው ሐሳቦቻችን ቃሎቻችን የምናከብራቸው ከሆነና ለዛም የምንተጋ ከሆነ በምንም አይነት ሁኔታ ውስጥ ብንሆን ያልነውን ማሳካት እንደሚቻል ያመለክታል ይህንን ነገር ለመካድ እንዳልነበረ ለማየት መሞከር አግባብ አይደለም ከ3 ሰዓት በፊት ወደዚህ ቦታ ስትመጡ ፀሐይ ነበረች ፀሐይን መካድ አይቻልም የሚቻለው ነገር አይንን መጨፈን ብቻ ነው አይንን ጨፍኖ ራስን ማጨለም ይቻል እንደሆነ እንጂ ለዓለም ምትበራን ብርሃን የለችም ብሎ መሞገት አይቻልም አሁን ብዙ ሰዎች እየመጣ ያለውን ተጨባጭ ለውጥ ማመንና መቀበል የሚቸገሩት አይናቸውን ጨፍኖ ውስጣቸውን ስለሚያሳውቁ ይህ ነገር ለኢትዮጵያ ብልጽግና አይጠቅም በሌላ መንገድ ደግሞ በመንግስት ስራ ላይ ያላችሁ የስራ ኃላፊዎች በጣም እድለኛ መሆናችሁን ተገንዝባችሁ በሰራችሁት ስራ የምትቆሩና ድል ብቻ የምትዘክሩ ሳትሆኑ ይበልጥ ለመስራት መትጋት ከሁላችን የሚጠበቅ ነገር መሆኑን ማሰብ ያስፈልጋል ኢትዮጵያ አሁን ባለው ፔስ 10 ስኳር ፋብሪካ ቆሞ 7 እያጠናቀቅን 4 አግሮ ኢንዱስትሪ ጀምረን 3 እያጠናቀቅን ከሄድን ብልጽግና ማረጋገጥ አንችልም 10 ስኳር ፋብሪካ ከቆመ 15 20 ስንጨርስ ብቻ ነው የኢትዮጵያ ብልጽግና የሚረጋገጠው እንደ ድል ምንናገረው ብቻ ሳይሆን ገና ብዙ ልንሰራ የሚገባን ስራ እንዳለ አሁንም ሰዓት እንደምንቆጥር ብዙ መሮጥ እንዳለብን ማሰብ በእጅጉ ያስፈልጋል ናይጄሪያውያን አነባባል አላችሁ ሁልጊዜ እንደ ድል ምንናገረው ያዳኞች ታሪክ በጀግንነት የሚወሳው የሚነገረው 50 አዳኝ ለአደን ወጥቶ 10 አዳኞች አንበሳ ገለው ቢመለሱ ከሆነ ጊዜ በኋላ ይገጠማል ይዘመራል ይዘፈናል ይጻፋል 10ሩ ጀግኖች ስለሚወደሱ ያዳኞች ጀግኖች ይነገራል ነገር ግን ከ50ው 40ው በአንበሳ ተበልተው ቢሆን አንበሶች ታሪካቸውን መጻፍ ስለማይችሉ የአንበሶች ጀግንነት አይነገርም ይዘመራል ይዘፈናል ታሪክ ያሸናፊዎች ብቻ ሳይሆን የእውነት ጠበቃ ነው ያለበት ነገር ግን ከ50ው ታሪክን ያሸነፉ ሰዎች የሚጽፉት የተሸነፉ ሰዎች በሌላ ወገን ያሸነፈው ኃይል ሳይጽፍ ሲቀር የሚረሱና የሚዘነጉ ከሆነ በሙሉ አስተማሪ አይሆንም እና ለዚህ ነው ብዙ ጊዜ የሚጽፉ ጀግኖች የሚጻፍላቸው ጀግኖች ኖረው ያልጻፈላቸው ያልተዘመረላቸው በርካታ ጀግኖች ከነሱ ልንማር ልንቀስም የሚገባን ዕውቀት ሳንቀስም የምንቀረው ከዚህ አንፃር የኢትዮጵያ ፕሬስ ድርጅት በእኔ እምነት አንጋፋ በራሱ ማሻራ ስለሆነ የኔን ንግግሮች ብቻ ሳይሆን የሌሎች ከኔ የላቀ ዕውቀት ዊዝደም ያላቸው ኢትዮጵያውያን በተለያየ ቦታ የሚናገሯቸውን ቁም ነገሮች በደንብ በዚህ መንገድ ተጽፈው ለትውልድ እንዲሸጋገሩ ማድረግ ከተቻለ አሁን ያለው በታሪክ ላይ ተንተርሰን የምንዋጋው የምንጣላው የምንሰዳደበው ይቀንሳል ታሪክ ማለት የዛሬ ዜና ውጤት ነው የዛሬ ዜና የነገ ዜና ተሰናስሎ ተደምሮ ታሪክ ይሆናል። ዛሬ ብዙ ሰዎች ዜናን ዋሽተው ዛብቶ የሚጽፉ ከሆነ ነገ ታሪክ ነው የሚሆነው። የውሸት ዜና እንዳይበዛ እውነተኛ ዜና እንዲበዛ ከሰራ የዛ ዜና ድምር ውጤት ደግሞ እውነተኛ ታሪክ ለትውልድ እንዲሸጋገር ያደርጋል። በዚህ መንፈስ የምንጽፍ ሰዎች በተቻለ መጠን ለዛሬ ስሜታችን ብቻ ሳይሆን ለልጆቻችን ሆሪዞንታል ብቻ ሳይሆን ቨርቲካልም እያሰብን እንድንሰራ አደራ እያልኩ መጽሐፍ ድምር ውጤት ደግሞ ማንበብ፣ የጻፉ ሰዎችን ማመስገን፣ የጻፉ ሰዎችን ማክበር እና ጽሁፍ በእውቀት መልክም እንዲሸጋገር ማድረግ በሁላችን ዘንድ እንዲሰፋ እንዲበራከት አደራ አላችሁ ፈልጋለሁ። አንድ ሚስተካከል ነገር ቀደም ከነበረ ሁኔታ ፕሮፌሰር ፕሮፌሰር አባይን ሳበት አውድ ይገባኛል፣ በሱ አውድ ትክክል ነው። ነገር ግን ኢትዮጵያውያን ስለ ጽሁፍ ስናነሳ ሁላችን ዘንድ እንዲሰፋ እንዲበራከት አደራ አላችሁ ፈልጋለሁ። ጽሁፍን በመቶ ዓመት መገደብ የለብንም። ለሺህ ዓመታት መጀመሪያ በስዕል በኋላም በቅርጽ በኋላም በጽሁፍ ኢትዮጵያውያን ታሪክን እምነትን አሸጋግረዋል። በዚህ ምክንያት ነው የአፍሪካ ዩኒየን የሥራ ቋንቋ አረብኛ፣ እንግሊዘኛ፣ ፖርቹጋል፣ ፍሬንች አንድም አፍሪካ ቋንቋ የለበትም። የሁሉም የአፍሪካ የሥራ ቋንቋዎች ከሌላ ዓለም የመጡ ናቸው፣ ከአፍሪካ የመጡ አይደሉም። ነገር ግን የራሳችን አልፋቤት ኖሮ መጽሐፍ ቅዱስንና ቁርአን ቅዱስን በእጃችን በወረቀት ሳይሆን በቆዳ ጽፈን ያሸጋገር ህዝቦች ታሪካችን ወደ 100 መሰብሰብ የለብንም። በሺ ዓመት የሚቆጠር በግዕዝም በአማርኛ በሌሎች ቋንቋዎች የተጻፈ ታሪክ ያለን ህዝቦች ስለሆን ይህንን ነገር እኛ ካላልነው ልክ እንዳንበሳው ታሪክ ስለሚሆን አፍሪካን የራሱ አልፋቤት ያለው አንድም የአፍሪካ ሀገር የለም ብቻ ሳይሆን በአፍሪካ ህብረት ውስጥ አንድ የአፍሪካ ቋንቋ የሥራ ቋንቋ እንዲሆን ለመፍቀድ ትንሽ ጊዜ ፈልገዋል። ይሄ የሆነበት ዋናው ምክንያት የገደሉ ይጽፋሉ፣ አንበሶቹ አይጽፉምና እባካችሁን አንበሶች ብትነቁ ይሻላችኋል ለማለት ነው። በጣም አመሰግናለሁ። የኢትዮጵያ ሰላም፣ የኢትዮጵያ ብልጽግና፣ የኢትዮጵያ ወደፊት ጉዞ ብንፈልግም ባንፈልግ ይረጋገጣል። ነው የዚህ ታሪክ አካል ለመሆን እንደምናስበው እንደምንናገረው ሁሉ በተለይ ችግኝ ይተከል ለትውልድ መልካም ነገር እንድናኖር አደራ እያልኩ ስለመጣችሁ እጅግ አድርጌ አመሰግናለሁ። የኢትዮጵያ ፕሬስ ድርጅት እንኳን ደስ ያላችሁ። መልካም ጊዜ። አመሰግናለሁ።